በስማአብ ወወልድ ወመንፈስ ቅዱስ አህዶ አምላክ አሜን ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን የተከበራችሁ የክርስቶስ ቤተሰቦች በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰንብታችኋል በምህረቱ በቸርነቱ የሚከተለን በህራሄውም የሚጠብቀን የዘላለም አምላክ እግዚአብሔር ስለዚህ ጊዜና ሰዓት ቃሉንም እንድንሰማ እድል ስለሰጠን ስለማይነገር ስጦታው ሁሉ እግዚአብሔርን ለዘላለም እናመሰግነዋለን ይሄ መደበኛው የመጽሐፍ ቅዱስ ጥናት ፕሮግራማችን ነው እንግዲህ በዚህም ክፍለ ጊዜ የብሉይ ኪዳን መጽሐፍትን በመዳሰስ በዚያ ውስጥ የሚገኙትን የእግዚአብሔር ምክሮች በማዳመጥ መጽሐፍ ቅዱሳችንን እንዴት እንደምናነብ እና ይሄንን በእጃችን ያለውን የእግዚአብሔርን ቃል ለእናንተ እያስቀኘን የእግዚአብሔር ቃል በምድራችን ላይ እንዲነበብ የምናደርግበት ክፍለ ጊዜያችን ነው እንግዲህ በዚህ ክፍለ ጊዜ የብሉይ ኪዳን መጽሐፍት እየዳሰስን እስካሁን ድረስ የመጽሐፈ እያሱ ላይ ደርሰናል እንግዲህ እንደምታስታውሱት የብሎያት መጽሐፍትን ታሪኮቹ በተፈጸሙበት ዘመናት ከፋፍለን ነበረ እያየን ያለ ነው በዚህም አሁን አራተኛው ዘመን ላይ ደርሰናል ከዚህ ቀደም ሶስት ዘመናትን አይተናል የመጀመሪያው ቅድመ ዘመነ አበው ነው ሁለተኛው ዘመነ አበው ነው ሶስተኛው ዘመነ ህግ ነው አራተኛው ደግሞ ዘመነ መሳፍንት ነው እንግዲህ ይሄ የዘመነ መሳፍንት ክፍለ ጊዜ ላይ ነው የምንገኘው ማለት ነው በዘመነ መሳፍንት ባለፈው ጊዜ የመጀመሪያውን ክፍል ተነጋግረናል በዚህም የእያሱን መጽሐፍ ማየት ጀምረን ነበረ መጽሐፈ እያሱ ወልደነዌ ከአምስቱ የኦሪት መጽሐፎች ቀጥሎ የምናገኘው በታሪክ መጽሐፍቶች ውስጥ የሚገኝ ክፍል እንደሆነ ባለፈው ጊዜ ተነጋግረናል እና በመጽሐፈ መጽሐፈ ኢያሱን ለመቃኘት እንድትችሉ አራት በአራት ክፍሎች እንደከፋፈል ናቸው ከዚህ ቀደም ማስታወስ እንችላለን የመጀመሪያው ከምዕራፍ አንድ እስከ ምዕራፍ አራት በምድረ በዳ አመት ዓመት የተጓዘው የእስራኤል ህዝብ እግዚአብሔር በተስፋ ቃል ወደ ማለላቸው ወደ ምድራቸው ለመግባት የሚያደርጉትን የመጨረሻ ዝግጅት ያየንበት ነው ከ ከአንድ እስከ አራት ከዚያ ደግሞ ከምዕራፍ አምስት እስከ ምዕራፍ 1ሁለት ድረስ ደግሞ ተከፍሎ በምድሪቱ ላይ የሚኖሩ የተለያዩ የከነአን ነገስታትን እንዴት ድል እንዳደረጉ እግዚአብሔር እንዴት ድል እንደሰጣቸው የምትመለከቱት ክፍል ከምዕራፍ አምስት እስከ ምዕራፍ 12 ያለውን ነው ከምዕራፍ 13 ጀምሮ እስከ ምዕራፍ 21 ድረስ ያለው ደግሞ እያሱ ለህዝቡ እንዴት አድርጎ ምድሪቱን እንዳከፋፈላቸው እግዚአብሔርም የማለውን ማህላ እንዴት እንደፈጸመ የምናይበት ክፍል ነው በመጨረሻ ከምዕራፍ 22 እስከ ምዕራፍ 24 የዚህ ህዝብ ሁለተኛው መሪ ከሙሴ ቀጥሎ የተከተለው መሪ ይህንን ህዝብ ከ25 ከ30 ለሚደርሱ ዓመታት የመራው እያሱ በመጨረሻ ህዝቡን ጠርቶ ያደረገውን የመጨረሻ ስንብት እና የህዝቡን ቃል ኪዳን እንደገና ማደሱን የምንመለከትበትን ክፍል ከምዕራፍ 22 እስከ ምዕራፍ 24 ማንበብ እንችላለን እንግዲህ መጽሐፈ እያሱ ይሄንን የያዘ ነው እና በዋናነት እንግዲህ አሁን ወደ መጽሐፈ እያሱ ዛሬም የምንቀጥለው ባለፈው ሳምንት ካቆምንበት በመነሳት ነው የእስራኤል ልጆች ከሞአሜዳ ላይ ሰፍረው ከነበሩበት ተነስተው አሁን በእያሱ መሪነት የዮርዳኖስ ወንዝ እንደ ግድግዳ ቆሞላቸው በመካከል በደረቅ ተሻግረው በዚያም ደግሞ ለልጆቻቸው የሚሆን ለሚቀጥለው ትውልድ የሚሆን ምስክር ሀውልት አቁመው የዮርዳኖስን ወንዝ እንዴት እንደተሻገሩ እና ህዝቡ ወደፊት ወደ ርስቱ እንዴት እየገባ እንዳለ ነበረ ስንመለከት የነበረው የመጽሐፈ ያሱም ዋና ነገር ይሄ ነው እግዚአብሔር ህዝቡን ወደ ስፍራው መልሶ ማስፈሩን የቃል ኪዳኑን መጠበቁን ታማኝ አምላክ መሆኑን የምናይበት ክፍል ነው በአጠቃላይ በነዚህ መጽሐፎች ውስጥ በሀሳባችን ቅደም ተከተሎቹን መሳት የለብንም በዚህ ውስጥ በጣም አስደናቂ አስደናቂ ታሪኮች ቢኖሩም ነገር ግን ስለ ሰው ልጆች ጅማሬ ኦሪ ዘፍጥረት ምዕራፍ 1 ጀምሮ እስከ 12 ለማየት ሞክረናል የእስራኤል ልጆች ጅማሬ ስለሆነው ስለ አብርሃም ደግሞ እግዚአብሔር በዚህ በዘፍጥረት ፍጥረት ምዕራፍ 12 ላይ አብርሃምን ጠርቶ ወደ ራሱ ሲያወጣው ደግሞ ተመልክተናል እንግዲህ ከአብርሃም ጀምሮ እነዚህ አባቶች እንዴት ከአንድ ሰው ወደ አንድ ቤተሰብ ከአንድ ቤተሰብ ወደ አንድ ነገድ እንዴት ይሄ ህዝብ እያደገ እንደመጣ በዚህ ውስጥ ስናይ ነበር እንግዲህ እግዚአብሔር በዋናነት የሰው ልጅ ለመታደግ ሰውን ከወደቀበት ለማንሳት ከሰው ጋር ያለውን ግንኙነት እግዚአብሔር ለማስተካከል ለማዳን የሄደበትን መንገድ ሲያስቃኙን መጽሐፍቱ ይሄንን መስመር አይለቁም አብርሃም ይስቅ ያይቆብ ዮሴፍ ከዚያ ደግሞ ህዝብ የያይቆብ 12 ልጆች በግብፅ እንዴት እንደተባዙና ከ430 ዓመታት በኋላ በዘጻት መጽሐፍ ህዝብ እንዴት እንደወጣ እና እግዚአብሔር ከዚህ ህዝብ ጋር ቃል ኪዳን እንዳደረገ በምድረ በዳ ያሳለፉትን የ40 ዓመት ቆይታ አይተን ጨርሰን ዘዳግምን አሁን ወደ መጽሐፈ እያሱ ስንሻገር በእርግጥም እግዚአብሔር ይሄንን ህዝብ ርስቱን ምድሩን እንዴት እንዳወረሰው ደግሞ ያሳየናል በዚህ ሁሉ ውስጥ እግዚአብሔር እንዴት ከሰው ልጆች ጋር ግንኙነቱን እያሳደገ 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 እንደመጣ የቃኘን ነው ያለ ነው ማለት ነው የመጽሐፍ ቅዱስ ዋነኛ መስመር እሱ ስለሆነ አሁንም ከቆምንበት ቀጥለን መጽሐፈ ኢያሱ ቅኝታችንን እናደርጋለን ምዕራፍ አምስት ላይ ጀምረን ወደፊት እንቀጥላለን እንግዲህ የእስራኤል ልጆች ዮርዲያኖስን በደረቅ ተሻገሩ ከዚህ በፊት ሄደው የማያውቁበት መንገድ ስለነበረ ከምዕራፍ እና ምዕራፍ አራት ላይ ከዚህ ቀደም እንደነገርኳችሁ በዚህ መንገድ ከዚህ ቀደም ሄዳችሁ አታውቁም ስለዚህ የቃልኪዳኑን ኪዳኑን ታቦት ተመልከቱ ራሳችሁን ቀድሱ እና ደግሞ እግዚአብሔርን ፍሩ አክብሩ በእምነትም ተራመዱ የሚል መመሪያ ተሰጥቷቸው ነበር የእግዚአብሔርን የቃል ታቦት የያዙት ካህናት የኦርዲያኖስን ወንዝ በረገጡ ጊዜ ከላይ የሚመጣው ወንዝ እንዴት እንደቆመና ከዛ የእስራኤል ልጆች በአጠቃላይ በደረቅ በወንዝ መካከል እንደተሻገሩ ያንን ልምምዳቸውን ስንመለከት ነበር በተለይ እና ካሌብ ይሄንን ሁለት ጊዜ ታላላቅ የእግዚአብሔርን ተአምራት ለማየት በቁ መጀመሪያ ባህር ኤርትራ ሲከፈል ተመልክተዋል አሁን ደግሞ የዮርዲያኖስን ወንዝ እግዚአብሔር በህዝቡ ፊት አድርቆታል በምድረ በዳ ለቀረው ከግብፅ ለወጣው ለዚያ ህዝብ እግዚአብሔር ታማኝ እንደነበረ አሁንም ደግሞ ለነሱ ትውልዶች ለሆኑት ለአብርሃም ለይስሐቅ ለያይቆብ ዘሮች አሁንም እግዚአብሔር ታማኝ ሆኖ ባህሩን በመክፈል አሻግሯቸዋል ህዝቡን እግዚአብሔር በምድረ በዳ አይጥልም ቃል ኪዳኑን አይረሳም እግዚአብሔር ህዝቡን አሻግሯቸዋል ወደ ምድራቸው አሁን መግባት ጀመሩ ነገር ግን በምዕራፍ አምስት ላይ አንድ ነገር ማድረግ ነበረባቸው ምዕራፍ አምስት ዋና ሀሳቡ የእስራኤል ልጆች በጌልጌላ ሰፍረው በዚያም ህዝቡ እንዴት እንደተገዘሩ የሚያስተምር ክፍል ነው የሚያስነብበን ያንን ታሪክ ያስቃኘናል እና ያ ታሪክ ምን ነበር የእስራኤል ልጆች በምድረ በዳ ላይ ሁለተኛ ጊዜ ግዝረት ፈጽመዋል ተገርዘዋል እስራኤል ከግብፅ ከወጡ በወጡ ጊዜ ከግብፅ የወጣው ህዝብ በአጠቃላይ በዚያው በግብፅ ምድር ባህሉን የሚጠብቅ ህዝብ ስለነበረ በመገረዝ ኪዳን የአብርሃም የቃል ኪዳን ልጅነታቸውን አረጋግጠው ነበር እንግዲህ ግዝረት በብሉይ ኪዳን መጻሕፍቶች ውስጥ ባጭሩ እንደምናስታውሰው ከዚህም በፊት ያንን ክፍል ባየንበት ጊዜ ለማቅረብ ሞክሬ ያለው እግዚአብሔር ለአብርሃም የገባው ቃል ኪዳን ውጫዊ ምልክት ነበረ ግዝረት ማንም እስራኤላዊ በተወለደ በስምንት ቀኑ ሲገዘር ወይም ሲገረዝ የዛ ቃል ኪዳን አካል ሆኖ ይደመራል ያ እግዚአብሔር ለአብርሃም የገባለት ኪዳን ውጫዊ ምልክቱ ግዝረት ነበር አብርሃም እንኳን በሸመገለ ጊዜ ይህንን ግዝረት እንዴት እንዳከናወነ መጽሐፍ ቅዱስ ያስነብበናል እና ያ ህዝብ የተገዘረው ህዝብ የተገረዘው ህዝብ በምድረ በዳ እግዚአብሔርን እና ባለማመኑ ጠንቅ በምድረ በዳ ቀረ ያውም የአርባ ቀኑ ጉዞ ወደ አርባ ዓመት ተሸጋገረ አሁን እግዚአብሔር በምድረ በዳ ለተወለደው ለአዲሱ ትውልድ ርስት ለማውረስ ተዘጋጅቷል ነገር ግን ከግብፅ ነውሩ ጋር ከሸለፈቱ ጋር አብሮ እንዳይወርስ አሁን በምዕራፍ አምስት ላይ ህዝቡ ይሄንን ግዝረት ሲያከናውን እንመለከታለን በተለይ ኢያሱ ህዝቡን የገረዘበትን ምክንያት በምዕራፍ አምስት ቁጥር አራት ጀምሮ ማንበብ ትችላላችሁ መጽሐፍ ቅዱስ እንደዚህ ይላል እያሱ የገረዘበት ምክንያት ይህ ነው ከግብፅ የወጡ ህዝብ ወንዶች ሰልፈኞች ሁሉ ከግብፅ ከወጡ በኋላ በመንገድ ላይ በምድረ በዳ ሞቱ የወጡ ህዝብ ሁሉ ተገርዘው ነበር ነገር ግን ከግብፅ በወጡበት መንገድ በምድረ በዳ የተወለዱ ህዝብ ሁሉ አልተገረዙም ነበረ እግዚአብሔር ወተትና ማር የምታፈሰው ምድር ለእኛ ይሰጠን ዘንድ ለአባቶቻቸው የማለላቸውን መሐላ እንዳያሳያቸው የማለላቸው ከግብፅ የወጡ የእግዚአብሔርን ቃል ያልሰሙ እነዚያ ሰልፈኞች ሁሉ እስኪጠፉ ድረስ የእስራኤል ልጆች አርባ ዓመት በምድረ በዳ ይሄዱ ነበረ ልጆቻቸው በእነርሱ ፈንታ አስነሳ እነዚህንም እያሱ ገረዛቸው በመንገድ ሳሉም ስላልገረዟቸው ሸለፈታሞች ነበሩ ይላል ቁጥር ዘጠኝ ላይ እግዚአብሔር እያሱን ሁሉንም ከገረዛቸው በኋላ እግዚአብሔር እያሱን እንደዚህ አለው ዛሬ የግብፅን ነውር ካንተ ላይ አንከባልያ አለው ስለዚህ የዚያ ስፍራ ስም እስከ ዛሬ ድረስ ጌልጌላ ተብሎ ተጠራ አሁን በምዕራፍ አምስት በዋናነት የምናየው ይሄንን ነገር ነው ወደ እርስት ለመግባት ወደ እርስታቸው ገብተው ከነአንን ለመውረስ እግዚአብሔር የማለውን በተስፋ ቃል ለአብርሃም የሰጠውን ምድር ለመውረስ በሚዘጋጁበት ጊዜ ከነሱ ላይ መንከባለል ያለበት ነውር ከነሱ ላይ መወገድ ያለበት ነውር ነበር የቃል ኪዳን ልጆች መሆናቸው መታወቅ ነበረበት ስለዚህ ግዝረቱ የቃል ኪዳን ማህተማቸው ነበረ የአብርሃም ቃል ኪዳን አካል መሆናቸው ውጫዊ ምልክት ማሳያ ነበር እግዚአብሔር ቃል ኪዳኑን አደሰላቸው የኪዳኑ አካል መሆናቸውን በግዝረት እንዲያረጋግጡ አደረገ ማለት ነው ስለዚህ የትልቅ ስነ ስርዓት ነው የተከናወነው ዮርዲያኖስን ተሻግረዋል አሁን ለመውረስ በመዘጋጀት ላይ ናቸው ለዚህም እንዳይወርሱ የሚያደርጋቸው አንድ ነገር ከላያቸው ላይ ወድቋል የግብፃውያን ነውር አባቶቻቸውን አ ዓመት በምድረ በዳ እንዲንከራተቱ ያደረገ እግዚአብሔር ወደ ረፍቴ አይገቡም ብሎ በቁጣው የማለባቸውን የነርሱን የአባቶቻቸውን ነውር ከነርሱ ላይ ጭምር አንከባለለው ሁሉም ተገረዙ የኪዳኑ አካላት ሆኑ ይሄ ወሳኝ ክፍል ነበረ ለእስራኤል ልጆች ሌላው በዚህ በምዕራፍ አምስት ላይ የምናስተውለው ዮርዳኖስን ተሻግረዋል ምድሪቱን እግራቸው ረግጧል ልክ እነሱ ምድራቸው ላይ ገብተው እግራቸው በሚረግጥበት ሰዓት ከሰማይ ይወርድላቸው የነበረው መና ከዚያን ቀን ጀምሮ ተቋረጠ ይላል መጽሐፈ ኢያሱ ምዕራፍ 5 ቁጥር 11 ላይ የእስራኤል ልጆች በጌልጌላ ሰፈሩ ከወሩም በ14ተኛው ቀን በመሸ ጊዜ በኢያሪኮ ሜዳ ፋሲካ አደረጉ ከፋሲካውም በኋላ በነጋው የምድሪቱ ፍሬ የቂጣንጎቻ ቆሎም በዚያ ቀን በሉ በነጋውም ከምድሪቱ ፍሬ ከበሉ በኋላ መናው ቀረ ከዚያ በኋላ ለእስራኤል ልጆች መና አልመጣላቸውም ነገር ግን በዚህ ዓመት የከነአንን ፍሬ በሉ ይላል አርባ ዓመት በምድረ በዳ እግዚአብሔር ነበር የህዝቡ መጋቢ የሚመግባቸው እግዚአብሔር ከሰማይ መና እያዘነበ ህዝቡን እየመገበ አ ዓመት ተጉዘዋል አሁን ወደ ምድራቸው ገብተዋል የምድሪቱን ፍሬ በልተዋል በዚያን ቀን መናው ቀረ እነሱ ከምድሪቱ ፍሬ መብላት ጀመሩ በእርግጥ እግዚአብሔር የማለውን መሐላ እየፈጸመ ነበር የያሱ መጽሐፍ በተደጋጋሚ የሚያሳየው እግዚአብሔር ለአብርሃም በዘርህ አሕዛብ ይባረካሉ ብሎታል እግዚአብሔር ለአብርሃም ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ ብሎታል እግዚአብሔር ለአብርሃም ከአንተ ነገሥታት ይወጣሉ ብሎታል እግዚአብሔር ለአብርሃም ምድሪቱን ላንተና ለዘርህ አወርሳለሁ ብሎታል ይሄ ከሆነ ከብዙ መቶ ዓመታት በኋላ አሁን እንደገና እግዚአብሔር ኪዳኑን ፈጽሞ አንዱን አብርሃምን አብዝቶ እንደ ሰማይ ከዋክብት እንደ ምድራሸው አድርጎ ያንን ርስት ለህዝቡ ማስረከቡን እግዚአብሔር የኪዳን ፈጻሚ መሆኑን ታማኝ አምላክ መሆኑን የሚያረጋግጥ መጽሐፍ ነው እያሱ ምዕራፍ አምስት እነዚህን ሁኔታዎች ያሳየናል ወደ ምዕራፍ ስድስት ቀጥለን ስንሻገር ሌላ ታሪካዊ ሁነት እናገኛለን በዚህ በመጽሐፈ እያሱ ውስጥ ከሚገኙ አስደናቂ ታሪኮች መካከል ምዕራፍ ስድስት አንደኛው ነው እንግዲህ የእስራኤል ልጆች አሁን የሞዓብን ነገስታት አሸንፈዋል ኢያሪኮ ከፊት ለፊታቸው እንግዲህ አሁን የእስራኤል ልጆች የሞዓብን ሀያላን አሸንፈዋል የዮርዲያኖስ ወንዝ ከፊታቸው ደርቋል አሁን የተመሸገች ከተማ ከፊት ለፊታቸው አለች እሷም እያሪኮ ትባላለች ይሄ ታሪክ በቅዱስ መጽሐፍ ላይ እንዲህ ባለ መልኩ መቀመጡ በጣም አስገራሚ ነው በከነአን ምድር ላይ ይኖሩ ከነበሩ ቀደምት ህዝቦች መካከል አንደኛው የኢያሪኮ ህዝቦች ናቸው ኢያሪኮ በጣም በታላቅ ግንብ የታጠረች እጅግ ጽኑ ግንቦች ያሏት የተመሸገች ከተማ ነች በዚያን ጊዜ በዚያን ዘመን ከተሞች የየራሳቸው አጥሮች አሏቸው ከተሞች በሙሉ የታጠሩ ነበሩ አጥር የሌላቸው ከተማም በቀላሉ በጠላት የሚሸነፉ ነበር እንደዚህም አጥር የሌላቸው ከተሞች በከናን ምድር ላይ ነበሩ እያሪኮ ግን ጽኑ የሆነ አጥር ያላት በጣም የተመሸገች ከተማ ነበረች እንግዲህ ከፊት ለፊታቸው የያሪኮ ግንብ ቆሟል ያንንም ደግሞ ድል ማድረግ ይጠበቅባቸዋል እስራኤላውያን እያሪኮን በኃይል አሸነፉ ነገር ግን እስራኤላውያን ኢያሪኮን ያሸነፉት በጦርነት አልነበረም ምናልባትም ይሄ በዓለም የጦርነት ታሪክ ውስጥ የተለየ እንደሆነ ማሰብ እንችላለን በቀጥታ ለህዝቡ የሚዋጋላቸው እግዚአብሔር ነበር ተመልከቱ የዮርዳኖስን ወንዝ ራሱ እግዚአብሔር እንዳደረቀላቸውና በደረቅ መሬት እንደተሻገሩ አሁን ደግሞ ከፊት ለፊታቸው በጣም በታላቅ ምሽግ ተመሽጋ ያለችቱን ጽኑ የሆነችቱን ከተማ እያሪኮን የዓለምንም የጦር መሳሪያ ምናልባትም በጩኸት በብቻ እና ከተማይቱን ሰባት ጊዜ በመዞር ብቻ ከተማይቱ እንድትወድቅ እና ድል ደግሞ ለእነሱ እንዲሆን እንዳደረገ እግዚአብሔር በቀጥታ እንደተዋጋላቸው የያሱ መጽሐፍ ምዕራፍ ስድስት ያስነብበናል እንግዲህ ከዚህ ህዝብ ፊት የሚቆም ምንም አይነት ነገር የለም ማለት ነው እግዚአብሔር የተናገረውን እያስወረሰ ነው ከባህርነት ቤት አውጥቷቸዋል ከፈርዖን እጅ አላቋቸዋል ባህር ከፍሎ አሻግሯቸዋል አርባ ዓመት ህዝቡን መግቧል ከፊት ለፊታቸው ያሉ የአሞራውያንን ነገስታት መጥቷል ዮርዲያኖስን ከፍሏል አሁን ደግሞ እያሪኮ ነበረች የቀረችው እያሪኮንም ካህናቱ ተነሱ በእያሱ መሪነት በየቀኑ አንዳንድ ጊዜ ከተማዋን እየዞሩ ወደ ማደሪያቸው ወደ ጌልጌላ መጥተው በዚያ ይቀመጡ ነበረ ሁለተኛም እንደዚሁ ያደርጉ ነበር ሰባት ቀን እንደዚህ ያደረጉ በሰባተኛው ቀን ከተማዊቱን ሰባት ጊዜ ዞሯት በመጨረሻም እያሱ እንደዚህ አላቸው በሰባተኛው ቀን በነጋ ጊዜ ምዕራፍ 6 ቁጥር 15 ነው ማነበው በሰባተኛው ቀን በነጋ ጊዜ ማልደው ተነሱ እንደዚህም ስርዓት ከተማይቱን ሰባት ጊዜ ዞሩ በዚያ ቀን ብቻ ከተማይቱን ሰባት ጊዜ ዞሩ በሰባተኛውም ጊዜ ካህናቱ ቀንደ መለከት ሲነፉ እያሱ ህዝቡን አለ እግዚአብሔር ከተማይቱን ሰጥቷቸዋልና ጩሁ ከተማይቱም በርሷ ያለው ሁሉ ለእግዚአብሔር እርም ይሆናሉ የላክ የላክናቸውን መልእክተኞች ስለሸሸገች ጋለሞታ የቱ ረአብ ከእርሷም ጋር በቤቷ ውስጥ ያሉ ሁሉ ብቻ በህይወት ይኖራሉ አለ በዛን ጊዜ እያሱ እንዳላቸው አሉ ከተማይቱ የታጠረችበት ግንብ ወደቀ ገብተው ከተማይቱን ያዙ እግዚአብሔር ተዋጊ ነው ብለው የዘመሩትን ዝማሬ ዳግመኛም በዚህ ስፍራ ላይ የእስራኤል ልጆች ዘመሩ እግዚአብሔርን አከበሩ በቀጥታ እግዚአብሔር ለዚህ ህዝብ ይዋጋ ነበረ በዚህ ክፍል ላይ ምዕራፍ 6 ይሄንን እውነት ያሳየናል እነዚህን ታሪካዊ ነገሮች መጽሐፍ ቅዱስ በምናነብበት ጊዜ እነዚህን ታሪካዊ እውነቶች ስንዳስስ ስንቃኝ እግዚአብሔር በታሪክ ውስጥ ምን ሰርቶ ነበረ እግዚአብሔር ከእስራኤል ሰዎች ጋር እግዚአብሔር ከሰዎች ጋር በነበረው ግንኙነት ምን አይነት አምላክ ነበረ ታሪካዊ መጽሐፍት ዋና ነገራቸው ይሄንን ነው የእግዚአብሔር ባህሪ የእግዚአብሔርን ማንነት ይገልጣሉ በታሪክ ውስጥ እግዚአብሔር ማን ነበር እግዚአብሔር እንደዚህ ያለ አምላክ ነበር የተናገረውን የሚፈጽም ያወጣውን የሚያስገባ ደግሞ ተዋጊ ነበር እስራኤል ልጆች ታስታውሳላችሁ ከግብፅ ከባህርነት ቤት ህዝቡ ከወጣ በኋላ ባህር ከፍሎ ህዝቡን በደረቅ አሻግሮ ጠላቶቻቸውን በባህር ሲጥል የእስራኤል ልጆች መዝሙር እንደዚህ የሚል ነበር እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው ፈረሰኛውንና ፈረሱን በባህር ጣለ የሚል ነበር እንግዲህ ከታሪካዊ መጽሐፍ ውስጥ ስለ እግዚአብሔር ልዕልና እንደዚህ ያሉ ነገሮችን እናውቃለን እንማራለን እንታመንባቸዋለንም ደግሞ በኢያሱ መጽሐፍ አሁንም ህዝቡን ወደ ርስቱ እያስገባ ያለው አምላክ አሁንም ለህዝቡ ይዋጋ ነበረ በህዝቡ ላይ የሚኖሩትን በዚያ የሚኖሩ የከነአናውያን ኃጢአት ስለበዛ እግዚአብሔር ለህዝቡ እየተዋጋ ምድሪቱን እያስለቀቀ የእርሱ ለሆኑት ምድሪቱን ሲያወርሳቸው በኢያሱ መጽሐፍ ላይ እንመለከታለን ይሄ የምዕራፍ ስድስት እውነት ነው ምዕራፍ ሰባት ና ስምንት ላይ ደግሞ መጽሐፉን ወደፊት እያየን ስንሄድ ሌሎች ትኩረት የምናደርግባቸው ነጥቦች እናነሳለን መቼም በዘመነ መሳፍንት ከምንቃኛቸው መጽሐፎች መካከል ከሶስቱ ይሄ ዋነኛው ነው በዘመነ ህግና በዘመነ መሳፍንት መካከል እንደ መሸጋገሪያም ነው የእያሱ መጽሐፍ በዚህ መጽሐፍ ውስጥ የሚነሱት እውነቶች የመሳፍንትን ዘመን ለማጥናት በጣም ቁልፍ ናቸው በጣም ቁልፍ ናቸው በኦሪ ዘዳግምና በመጽሐፈ ኢያሱ መካከል በምንነጋገርበት ጊዜ የዚህ ህዝብ እጣፈንታ አሁን የእግዚአብሔርን ቃል ኪዳን የእግዚአብሔርን ቃል በመጠበቁና ባለመጠበቁ ላይ እንደሆነ ስንነጋገር ነበር ሌላ አንድ እውነት በምዕራፍ 7 እና 8 ላይ እናገኛለን ህዝቡ ኢያሪኮን ድል ካደረጉ በኋላ እንደገና እግዚአብሔርን የሚያሳዝን አንዳች ድርጊት በህዝቡ መካከል ሲያደርጉ እንመለከታለን በተለይ ምዕራፍ 7 ቁጥር 1 ላይ እንደምንመለከተው የእስራኤል ልጆች ግን እርም በሆነው ነገር በደሉ ከይሁዳ ነገድ የሆነ አካን እርሱም የከርሚ ልጅ የዘንበሪ ልጅ የዛራ ልጅ እርም ከሆነው ነገር ወሰደ የእግዚአብሔርም ቁጣ በእስራኤል ልጆች ላይ ነደደ ይላል ይሄ ምናልባት ቆም ብለን እንድናስብ የሚያደርግ ነው የእግዚአብሔር ልጆች ጉዞ የሚገታው የእግዚአብሔር ልጆች እንቅስቃሴ የሚገታው የሚገድበው የእግዚአብሔር ልጆች እግዚአብሔር ወዳየላቸው ስፍራ እንዳይደርሱ የሚያደርገው ዋነኛው ነገር ይሄ ነው እንግዲህ በዘሁልቅ መጽሐፍ ውስጥ ስንዳስስ እንደነበረው የእስራኤል ልጆች ወደ 38 ዓመት ምድረ በዳ ላይ ያጠፉት በምንም አይደለም እግዚአብሔርን ባለመተማመናቸው ምክንያት እና በሚያደርጓቸው አለመታዘዞች ነው አለማመናቸው አለመታዘዛቸው በምድረ በዳ እንዲወድቁ አድርጓቸዋል አሁንም ደግሞ አዲሱ ትውልድ መካከል እንደዚህ ያሉ ቅሬታዎች እንደዚህ ያሉ እርሾዎች ሲገኙ የእግዚአብሔር ልጆች ድል እንዳይኖራቸው ያደርጋል አሁን አካን የሚባለው ሰው እግዚአብሔር ያለው እያሪኮን በያዛችሁ ጊዜ ሙሉ በሙሉ እርም ነውና አንዳች ነገር ከዚያ ከተማ ምርኮ አድርጋችሁ ለራሳችሁ እንዳትወስዱ አጥፉ ብሏቸዋል ይሄ መልእክት ተነግሯቸዋል እያሱም ከተማይቱ ዳግመኛ የሚሰራ የተረገመ ይሁን እስከሚል ድረስ ከተማይቱ በእግዚአብሔር ፊት የተረገመችው እስከምትሆን ድረስ ትእዛዝ ወጥቷል ከእግዚአብሔር ዘንድ መሪው እያሱም ተናግሯል አካን የሚባለው ሰው ግን እርም ከሆነው ነገር በደለ ማለት እንዳትወስዱ ከተባለው ለእግዚአብሔር አይሆንም ከተባለው ነገር አካን የሚባል ሰው በአይኖቹ ሳስቶ ከዚያ መካከል ሰርቆ ወሰደ የእስራኤል ልጆች መካከል እርም የነካ አንድ ሰው በመካከላቸው በመገኘቱ ምክንያት የእስራኤል ልጆች ለጦርነት ወጡ ከዚያ በጦርነት ተሸነፉ ልክ እያሪኮን ድል አድርገው እንዳበቁ አሁን ደግሞ ከፊት ለፊታቸው የጋይ ሰዎች አሉ ምዕራፍ 7 ላይ እንደሚያስነብበው እያሱ ከቤቴል በምስራቅ በኩል በቤት አዌን አጠገብ ወዳለችው ወደ ጋይ ሰዎች ከኢያሪኮ ልኮ ውጡ ምድሪቱንም ሰልሉ ብሎ ተናገራቸው ሰዎቹም ወጡ ምድሪቱን ሰለሉና ተመልሰው መጥተው ብዙ ሰው መሄድ አያስፈልገውም ሺህ ያህል ሰዎች ወደዚያ ቢወጡ ጋይን መምታት ይችላሉ ብለው ተናገሩ ከዚያም 3000 ያህል ሰዎች ወጡ ነገር ግን ከጋይ ሰዎች ፊት ሸሹ ይላል የጋይ ሰዎች ከነሱ 36 ያህል ሰዎችን መቱ ከበሩ እስከ ሸባሪም ድረስ አባረሯቸው በቁልቁለቱ መጥቷቸው የህዝቡ ምልክ ቀለጠ እንደ ውሃም ሆነ ይላል በኢያሪኮ ያንን የመሰለ የተመሸገ ከተማ ድል አድርገው ገብተው ካሸነፉ አሁን በጋይ ሰዎች ፊት መሸነፋቸው መሸሻቸው ምንድን ነው እያሱ ልብሱን ቀደደ የእስራኤል ሽማግሌዎች በሙሉ አዘኑ አንድ የተፈጠረ ችግር እንዳለገባቸው በኋላም ሲጠና አካን የሚባለው ሰው ለካ እርም ከሆነው ነገር እግዚአብሔርን በድሏል ስለዚህ እግዚአብሔር ቁጣ በእስራኤል ልጆች ላይ ነደደ በዚህ ምክንያት በጠላቶቻቸው ፊት ተሸነፉ በኋላ የወሰዱት እርምጃ ለይተው ያንን በእርም በሆነው ነገር የበደለውን ሰውንና ቤተሰቡን በሙሉ እንዲሞት ፍርድ ተፈረደበት በዚያም ከህዝቡ መካከል ወጥቶ በድንጋይ ወግረው እንዲገሉት ተደረገ በሱም ላይ ታላቅ የድንጋይ ክምር ሆነ ያም የድንጋይ ክምር እግዚአብሔር ኃጢአትን ምን ያክል እንደሚጠላና እንደሚጸየፍ በእግዚአብሔር ልጆች መካከል ኃጢአት በእግዚአብሔር ልጆች መካከል አለመታዘዝ ምን ያክል በእግዚአብሔር የተጠላ እንደሆነ እግዚአብሔር በኃጢአት ላይ ያለውን ቁጣ በዚያ ገለጠ ያም የድንጋይ ክምር እግዚአብሔር ኃጢአትን ይጠላል የሚል ምልክት ሆኖ ለረጅም ጊዜ የሚኖር ሆነ እዚህ ጋር አንዳንድ ነገሮችን ቆም ብለን ከምዕራፍ 7 እስከ 8 ባለው ውስጥ ማየት እንችላለን በእርግጥ በምዕራፍ 8 ላይ ይሄ ኃጢአት ይሄ እርም በሆነው ነገር የበደለው ሰው ከእስራኤል ማህበር ሁሉ ሲወገድ የእስራኤል ልጆች ኃይል አገኙ ወጡ በጋይ ሰዎች ላይ አስገራሚ ድል እግዚአብሔር አቀዳጃቸው ህዝቡ እንዲገባው የተፈለገ አንድ ነገር አለ በወቅቱ እግዚአብሔር ነው ህዝቡን ያወጣው የሚያወርሳቸውም እግዚአብሔር ነው በፍጹም በራሳቸው ኃይል እንዳይተማመኑ እግዚአብሔር አድርጓቸዋል በሌላ በኩል ደግሞ እግዚአብሔር በመካከላቸው እንዳይሰራ የምትከለክለው በህዝቡ መካከል እግዚአብሔር እንዳይሰራ በእግዚአብሔር ህዝብ መካከል እግዚአብሔር እንዳይሰራ የሚያደርገው ኃጢአት በደል ሲኖር እግዚአብሔር በእነሱ መካከል እንዳይሰራ እንደሚያደርገው እንዲረዱም እግዚአብሔር አድርጓቸዋል በደልና ኃጢአት ከህዝቡ መካከል ሲወገድ በምን ያክል ድል ወደፊት እንደተራመዱ የጋይን ሰዎች በመቱበት ታሪክ በምዕራፍ 7 እስከ 8 ባለው ክፍል ውስጥ ማየት እንችላለን ማለት ነው ይሄንን ዛሬም ለምንገኝ ለኛ በጣም ታላቅ ትምህርት ነው መጽሐፈ ኢያሱ የምዕራፍ 7 እና 8 ላይ የትኛውም መንፈሳዊ ድል ከቅድስና ጋር በጣም በእጅጉ የተያያዘ ነው እግዚአብሔር በኃጢአት ላይ ያለው አቋም ድሮም ይሁን ዘንድሮ ተመሳሳይ ነው እግዚአብሔር በኃጢአት ላይ ያለው አስተያየት አልተቀየረም እግዚአብሔር ኃጢአትን እንደሚጠላ እንደዚህ በአካን ደግሞ በዘሁልቅ መጽሐፍ ውስጥ ደግሞ በተለያየ ሁኔታ ተመልክተናል በመጨረሻም እግዚአብሔር ኃጢአትን መጥላቱን የሚያሳየው የሁላችንም አይኖች ወደ ቀራኔዮ ቢመለከቱ በዚያ ላይ ያለውን የጌታችን የኢየሱስ ክርስቶስን መከራ ድካምና ውርደት በምንመለከትበት ጊዜ የምናስተውለው አንድ ነገር እግዚአብሔር በኃጢአት ላይ ያለውን የጸና ጥላቻ ያሳየናል እግዚአብሔር ከኃጢአት ጋር ህብረት የለውም ትብብር የለውም ከእግዚአብሔር ህዝብ መካከል ኃጢአት ሲወገድ ኃይል ወደ እግዚአብሔር ህዝብ ይመጣል ድል ወደ እግዚአብሔር ህዝብ ይመጣል ይሄንን በዚህ ክፍል ላይ አንስተን እንሄዳለን ምናልባት የኢያሱን መጽሐፍ በምንጠቀልልበት ጊዜ ከመጽሐፉ የምንማራቸውን ዋና ዋና ትምህርቶች በምንወስድበት ጊዜ ተመልሰን እንመጣበታለን የተወደዳቸው የእግዚአብሔር ቤተሰቦች ዘመነ መሳፍንት ላይ ነው የምንገኘው የብሉይ ኪዳን እየዳሰስን ነው በዚህም የመጽሐፈ ኢያሱ ምዕራፍ 8 ላይ ደርሰናል በያላችሁበት ቦታ ሁሉ አብራችሁ ሆናችሁ የእግዚአብሔርን ቃል እንድታጠኑ በድጋሚ እናበረታታችኋለን ከሀፍታ ቆይታ በኋላ ደግሞ እንደገና ስንመለስ ከመጽሐፈ ኢያሱ ምዕራፍ 9 ቀጥለን የእግዚአብሔርን ሀሳብ ከመጽሐፍ ቅዱስ ላይ እያየን እንሄዳለን ሰላም እግዚአብሔር ከሁላችሁ ጋር ይሁን እንደገና መተናል መጽሐፈ ነው የዳሰስን ያለ ነው ይሄ የቡሊ ኪዳን መጽሐፍት የምንዳስስበት ክፍለ ጊዜያችን ነው የቡሊ ኪዳን ታሪኮቹ በተፈጸሙበት ዘመናት ውስጥ ነው እየቃኘ ያለ ነው በዚህም መሰረት አራተኛው ዘመን ላይ ነው የምንገኘው ዘመነ መሳፍንት በዚያ ውስጥ ሶስቱን መጽሐፍቶች እንዳስሳለን መጽሐፈ ኢያሱ ወልደነዊ መጽሐፈ መሳፍንትና መጽሐፈ ሩትን እና አሁን የኢያሱ ወልደነዊን መጽሐፍ በመዳሰስ ላይ ነው የምንገኘው በአጠቃላይ መጽሐፈ ኢያሱ የእስራኤል ልጆች እግዚአብሔር እንደተናገረላቸው የርስት ሀገራቸውን ከነአንን በመውረስ ላይ ናቸው እግዚአብሔር በዚህ መጽሐፍ ውስጥ ታሪክ በዚህ መጽሐፍ ውስጥ እንዴት ነው የተጻፈው እግዚአብሔር ህዝቡን አውርሷቸዋል ዮርዳኖስን ከፍሏል ኢያሪኮን መቷል ጋይን መቷል? አሁን ደግሞ ህዝቡን ወደፊት በማራመድ ላይ ነው የሚገኘው ምዕራፍ ዘጠኝ እንደዚህ ያስነብበናል እንዲህም ሆነ በዮርዲያኖስ ማዶ በተራራማው በቆላው በታላቁ ባህር ዳር በሊባኖስም ፊት ለፊት የነበሩ ነገስታት ሁሉ ኬጤያዊ አሞራዊ ከነአናዊም በሰሙ ጊዜ ኢያሱንና እስራኤልን ሊወጉ በአንድ ሆነው ተሰበሰቡ ይሄ ህዝብ ስፍራውን እየያዘ ነው ቦታውን እየያዘ ነው እግዚአብሔር የተናገረለትን እየፈጸመለት ነው እና በዚህ ጊዜ ደግሞ በዚያ ምድር የሚኖሩ ነገስታት ተሰብስበው ይህንን ህዝብ ለመመከት በጋራ ጦር አከማሽተው ወደዚህ ህዝብ ይህን ህዝብ ለመመከት ምንም የማያቆመው ህዝብ ነው እያዩት ነው የሞአብን ነገስታት መጥቷል ዮርዳኖስ ተከፍሎለታል አስቀድሞ የኤርትራ ባህር ተከፍሎለታል አሁን ደግሞ ያሪኮን አፍርሷል ጋይን መጥቷል ወደፊት እየሄደ ነው ምንም አያስቆመውም ይሄ ስለዚህ ተሰበሰቡ ይህንን ያዩ ሌሎች ማለት በዚህ በምዕራፍ 9 ላይ የገባኦን ሰዎች እያሱን አታለውታል እና በዚህ መጽሐፍ ውስጥ የእያሱ መሪነት ከነበረበት ችግር መካከል አንዱ በምዕራፍ 9 ውስጥ የምናገኘው ነው እያሱ ህዝቡን ሲመራ መሪው እግዚአብሔር ነው በቀጥታ ተነግሮታል በምዕራፍ አንድ ላይ ተገልጦ እግዚአብሔር ሲያበረታታው አይዞ ጽና በርታ እኔ እግዚአብሔር ካንተ ጋር ነኝ ከሙሴ ጋር እንደነበርኩ እንዲሁ ካንተ ጋር ሆናለሁ እያለ ኃላፊነት ሲሰጠው የዚህ ህዝብ ባለቤት እና የዚህ ህዝብ መሪ የዚህ ህዝብ ጌታና አለቃ እግዚአብሔር ነበር እያሱ ከእግዚአብሔር መልእክትን እየተቀበለ ህዝቡን የመምራት ድርሻ እንጂ ሌላ የተለየ ሚና አልነበረውም የህዝቡ ባለቤት እግዚአብሔር ስለነበረ ነገር ግን በምዕራፍ 9 ላይ እያሱ እግዚአብሔርን ሳያማክር ከገባውን ሰዎች ጋር ቃል ኪዳን አደረገ የገባውን ሰዎች በጣም የሻገተ ድርቆሽ ይዘው ያረጀ ልብስ ለብሰው በጣም እጅግ ከሩቅ ሀገር ነው የመጣ ነው ብለው እያሱ ጋር መጡ ስለዚህ ድል ያደረካቸው ይሄ ህዝብ ድል እያደረገ ብዙ ከተሞችን መጥቷል አሁንም እኛ ከአንተ ጋር ሰላም ማድረግ እንፈልጋለን በጣም ከሩቅ ቦታ ነው የመጣ ነው ብለው እያሱን ተናገሩት እያሱን ማመናቸው ከነሱ ጋር ቃል ኪዳን አደረገ ግን ትንሽ ቆይተው ሲሄዱ የትም ሩቅ ሳይሄዱ የገባውን ሰዎች መሆናቸው ተገለጠ ቃል ኪዳን ገብቷልና ምንም ሊያደርጋቸው አልቻለም ያ ህዝብ ባሪያዎች እንዲሆኑ ለእስራኤል ልጆች ባሪያዎች እንዲሆኑ ውሃ ቀጂዎች እንጨት ፈላጮች እንዲሆኑ አደረጋቸው በዚህ ክፍል ላይ ይሄ ግን ትልቅ ስህተት ነበረ የሰራው ምክንያቱም እግዚአብሔር አስቀድሞ በኦሪ ዘጻት ምዕራፍ 34 ላይ ቁጥር 12 ጀምሮ እስከ 15 በዘሌዋውያን ምዕራፍ ምራፍ 19 ቁጥር 12 ጀምሮ እስከ 13 ድረስ ከከናናው ጋር ምንም አይነት ቃል ኪዳን እንዳያደርጉ እግዚአብሔር ማስጠንቀቂያ ተሰጥቷቸዋል ምክንያቱም የከናናውያን ጎሳዎች ነገዶች እግዚአብሔርን ባለማወቅ ውስጥ የሚኖሩ በብዙ ጣዖታት የተሞላ ምድር ነው ኃጢአታቸው በእግዚአብሔር ፊት ደርሶ ፍርድ ወጥቶባቸዋል እና በፍርድ ውስጥ ካሉ ሰዎች ጋር እና ደግሞ እግዚአብሔር እንዲጠፉ ከፈረደባቸው አማልክቶቻቸው በጣም ብዙ ከሆኑ ከዚያ ምድር አሕዛብ ጋር ምንም አይነት ግንኙነት እንዳያደርጉ ሙሴ አስቀድሞ ህጉን እግዚአብሔር አስቀድሞ ለሙሴ ህጉን በሰጠበት ጊዜ ተናግሮ ነበር ነገር ግን አሁን እንደምናየው እያሱ በመታለሉ ምክንያት ከነዚህ ህዝብ ጋር ቃል ኪዳን አደረገ በነገራችን ላይ እነዚህ ሰዎች በእስራኤል በእስራኤል ልጆች ውስጥ በጣም ብዙ ችግር አምጥተዋል ማለት ነው በዚህ ጋር እያሱ ትልቅ ስተት ሰራ በምዕራፍ 9 ላይ የገባውን ሰዎች እያሱን አታለው እንዴት ኪዳን እንዳስገቡት እናነባለን ማለት ነው ይሄም በእስራኤል ህዝብ ታሪክ ውስጥ የማይረሳ እውነት ሆኖ በሌሎች የቅዱሳት መጻሕፍት ውስጥ እናነበዋለን እንደ እግዚአብሔር ህዝብም ማድረግ የሌለባቸውን ነው በዚህ ክፍል ላይ ሲያደርጉ የምናያቸው በተለይ መሪው እያሱ ከእግዚአብሔር ሳይማከር የእግዚአብሔርን ህዝብ ከእግዚአብሔር ሳይማከር በራሱ መንገድ በመሰለው በራሱ ማስተዋል ጠቢብ ሆኖ ውሳኔ ሲወስን እንደዚህ ያለ አደገኛ ውሳኔ በእግዚአብሔር ህዝብ ላይ ወስኗል ይየዚህን የዚህን ችግር በመጻፈ መሳፍንት ውስጥ ደግሞ ደግመን እናየዋለን ምዕራፍ 10 እስከ 11 ላይ ደግሞ እንደዚሁ የእስራኤል ልጆች ድል ለማድረግ ተንቀሳቅሰው ከደቡብ ከነአን ጋር ጦርነት አድርገዋል በዚያም እግዚአብሔር ድል ሰጥቷቸዋል በአጠቃላይ በምዕራፍ 11 ቁጥር 18 ላይ እንደምናነበው ኢያሱም ብዙ ዘመን ከእነዚህ ነገስታት ሁሉ ጋር ይዋጋ ነበር በገባኦን የሚኖሩ ኤውያውያን በቀር ከእስራኤል ልጆች ጋር እርቅ ያደረገች አንዲት ከተማ አልነበረችም ሁሉንም በሰይፍ ያዙ እግዚአብሔር ሙሴን እንዳዘዘ ያጠፋቸው ዘንድ ሞገስንም እንዳያገኙ ፈጽሞ እንዲያጠፋቸው ከእስራኤል ጋር ይጋጠሙ ዘንድ ልባቸውን እንዲያደነድኑ ከእግዚአብሔር ዘንድ ሆነ ይላል በዚያ ምዕራፍ 10ና አንድ ላይ እንደምናነበው ረጅም ጊዜ የፈጀ ጦርነት አድርገው መላ ከነአንን በቁጥጥራቸው ስር እንዳደረጉ በዚህ ክፍል ላይ እናገኛለን ከዚህ ሁሉ ድል ጀርባ ማን ነበር እግዚአብሔር እንደሆነ ነው ታሪክ የሚናገረው እነዚህ የታሪክ መጻሕፍት የእግዚአብሔርን ዘላለማዊነት ሀያልነት ነው የሚናገሩት የህዝብ ምንም የለውም የጦር መሳሪያ የለውም በስደት ነው አ ዓመት የቆየው በምድረ በዳ ነው አ0 ዓመት ሲንከራተት የቆየው አሁን በእጁ ላይ ምንም የጦር መሳሪያ የለም ግን ይህን ህዝብ እግዚአብሔር ከግብፅ አውጥቷል ህዝቡ ጻድቅ ስለነበረ ነው ወይ አይደለም ህዝቡ እግዚአብሔርን ስለሚፈራ ነበረ ወይ እንዳልሆነ በምድረ በዳ ታይቷል ህዝቡ እግዚአብሔርን ፈላጊ ህዝብ ነበረ ወይ አይደለም አንገተ ደንዳና ህዝብ ነው ታዲያ ምንድን ነበረ ከዚህ ህዝብ ጋር ያለው ነገር ቃል ኪዳን ይባላል እግዚአብሔር የቃል ኪዳን አምላክ ነው የቃል ኪዳን ነው እግዚአብሔር ለህዝቡ የገባውን ቃል ኪዳን ሳይፈጽም አይተውም እግዚአብሔር ቃል ኪዳን የሰጠው እርሱ እግዚአብሔር ታማኝ ነው ለአብርሃም ከስድስት መቶ ዓመታት በፊት የገባውን ኪዳን የማለውን መሐላ የሰጠውን የተስፋ ቃል እግዚአብሔር እየፈጸመ ነበር ሲሄዱ በምድሪቱ ላይ ብዙ ነገስታት ነበሩ በከነአን ምድር በምስራቅም በደቡቡም የከነአን ክፍል በጣም ብዙ ነገስታት ነበሩ እነዚህን ሁሉ ግን እያሱ ድል አደረጋቸው እንዴት ሆኖ በምዕራፍ አምስት ላይ ወደኋላ ተመልሰን አንድ ነገር ማየት ይኖርብናል ዮርዲያኖስን ተሻገሩ ከዚያ በኋላ ዮርዲያኖስን ካለፉ በኋላ በጌልጌላ ህዝቡ እንዲገረዙ ተደረገ ቃል ኪዳን ታደሰ አሁን ከሰማይ የሚመጣው መናቀረ የምድሪቱን ፍሬ በሉ ወደፊት ተራምደው በዚያ ድልል ለመቀዳጀት ጠላቶቻቸውን ለማጥፋት እግዚአብሔር አሳልፎ ሰጥቷቸዋል ግን ሄደው መውረስ የነሱ ድርሻ ስለነበረ ለመውረስ በሚዘጋጁበት ጊዜ አንድ ነገር ሆነ የእስራኤል ልጆች በጌልጌላ እንደሰፈሩ ይናገራል እና የምድሪቱን ፍሬ በሉ ቁጥር 13 ላይ ምዕራፍ 5 ቁጥር 13 ላይ እንዲሆነ እያሱ በኢያሪኮ አጠገብ ሳለ አይኑን አንስቶ ተመለከተ እነሆ የተመዘዘ ሰይፍ በእጁ የያዘ ሰው በፊቱ ቆሞ ነበረ ኢያሱም ወደ እርሱ ቀርቦ ከኛ ወገነ ወይስ ከጠላቶቻችን ወገነ አለው እርሱም አይደለሁም እኔ የእግዚአብሔር ሰራዊት አለቃ ሆኜ አሁን መጥቻለሁ አለ ኢያሱም ወደ ምድር በግንባሩ ተደፍቶ ሰገደና ጌታዬ ለባሪያው የሚናገረው ምንድን ነው አለው የእግዚአብሔር ሰራዊት አለቃ ኢያሱን አንተ የቆምክበት ስፍራ የተቀደሰ ነውና ጫማህን ከእግር አውልቃ አለው እያሱም እንደዚሁ አደረገ ይላል ይሄ የሰራዊት አለቃ የእግዚአብሔር ሰራዊት አለቃ ነበረ የድሉ ባለቤት በምዕራፍ አምስት ላይ ይሄ ቁልፍ ክፍል ነው ቀጥሎ የእስራኤል ልጆች እያሪኮን ሲያፈርሱ ቀጥለው የእስራኤል ልጆች ጋይን ሲመቱ ቀጥለው የእስራኤል ልጆች አሁን የጠቀስናቸውን የከነአንን ነገስታት በሙሉ ድል አድርገው እግዚአብሔር የተናገረላቸው ምድር ሲወርሱ የድሉ ባለቤት ከድሉ ጀርባ ያለው ማን ነው እያሱ አይደለም ህዝቡ አይደለም እያሱና ህዝቡ እንዳይደሉ በኢያሪኮ አይተናል በጋይ ሰዎች አይተናል በዮርዳኖስ ወንዝ አይተናል በእነዚህ ሁሉ ነገስታት ውጊያ ውስጥ እንመለከታለን የድሉ ባለቤት የሰራዊት አዛዥ ሆኖ የተገለጠው ስግደት የተቀበለ አምልኮ የተቀበለ እያሱ ጌታ ያለው ያ የሰራዊት አዛዥ ነበረ ምናልባትም ብዙዎቹ እንደሚስማሙበት በብሉይ ኪዳን የእግዚአብሔር ልጅ በብሉይ ኪዳን እግዚአብሔር ወልድ የተገለጠበት መገለጥ ነበረ ማለት ነው ያ እርሱ ነበረ የድሉ ባለቤት እያሱን ያዋጋ ምድሪቱን ያወረሰ ከእነሱ ፊት የቀደመ የሰራዊት የእግዚአብሔር ሰራዊት አለቃ ሆኖ የተገለጠው እርሱ ነበር በመጨረሻውም ደግሞ በዮሐንስ ራእይ መጽሐፍ ላይ እንደምናነበው እንደ እግዚአብሔር ሰራዊት አለቃ ሆኖ የሚገለጠው መሲህ ለመጨረሻ ጊዜ እግዚአብሔርን ጠላቶች የሚደመስሳቸው ነበር በብሉይ ኪዳን እንደዚህ ባለ ሁኔታ በእስራኤል ልጆች መካከል እንደተገለጠ እናስተውላለን በዚህ ክፍል ላይ ማለት ነው በአጠቃላይ በሁለተኛው ክፍል ማለት ከምዕራፍ 5 እስከ ምዕራፍ 12 መጨረሻ ድረስ ባየ ነው የእስራኤል ልጆች በአጠቃላይ እግዚአብሔር የሰጣቸውን ምድር ሙሉ በሙሉ ወረሱ እግዚአብሔር ይመስገን አሁንም ከምዕራፍ አምስት እስከ 12 ባየናቸው ክፍሎች በጣም ብዙ ነገስታት ድል ተደርገዋል ምናልባት ምዕራፍ 12ን ለብቻ በደንብ ብታነቡት እስራኤል ድል ያደረጓቸው 31 ነገስታት በዚህ ክፍል ላይ ተጽፈዋል ምዕራፍ 12 ላይ መጽሐፍ ኢያሱ ምዕራፍ 12 እስራኤላውያን ድል ያደረጓቸው 31 ነገስታት ዝርዝር ተጽፏል ማለት ነው በጣም ሀያላን ነገስታት ናቸው የእግዚአብሔርን ድል አድራጊነት ያን የሰራዊት አለቃ ሆኖ የተገለጠውን ብርቱ ሀያልነት በዚህ ክፍል ላይ እንመለከታለን እነዚህን ሁሉ ነገስታት መጥቶ ህዝቡን አውርሷቸዋል እግዚአብሔር የተናገረውን ቃል ኪዳን ፈጽሟል ማለት ነው እንግዲህ ከምዕራፍ 13 ጀምሮ እስከ ምዕራፍ አንድ ድረስ ስንመለከት እነዚህን ምድሪቱን በአጠቃላይ እያሱ እንዴት ለእስራኤል ልጆች እንዳከፋፈላቸው በዚህ ክፍል ላይ እናነባለን ማለት ነው ሌላኛው የኢያሱ መጽሐፍ ክፍል ከምዕራፍ 13 እስከ ምዕራፍ 21 ያለው ነው በዚህ ክፍል ላይ የእስራኤል ልጆች ምድሪቱን ተከፋፍለዋል እዚህ ላይ ማንሳት የሚኖርብን ምናልባት ሁለቱ ነገር ተኩል የሆኑት ከዮርዳኖስ ማዶ ዮርዳኖስን ከመሻገራቸው በፊት ያለውን ምድር እንደወረሱ ከዚህ ቀደም አይተናል አሁን ዘጠኝ ነገር ተኩል የሆኑት ያንን ምድር እያሱ አካፍሏቸዋል በተለየ ሁኔታ ስለ ጽናት በምድረ በዳ እግዚአብሔርን ስለማክበሩ ደግሞ ለካሌብ ኬብሮንን ርስት አድርጎ እያሱ እንዴት እንደሰጠው በዚህ ክፍል ላይ እንመለከታለን በዚህ ክፍል ላይ በሌላ አባባል ለእንግዶች ለመጻተኞች እንዲሆን የመማፀኛ ከተሞች እንዴት በእስራኤል መካከል እንደነበሩ የነዚህንም ጥቅም በነዚህ ክፍሎች ላይ ማየት እንችላለን ሌዋውያን በተለይ ከ12 ነገድ መካከል አንደኛው ሌዊ ነው ሌዊ ርስት የለውም ምክንያቱም ሌዊ እግዚአብሔር አገልጋይ ስለሆነ ርስቱ እግዚአብሔር ነበረ ልክ እንደ ዘጠኝ ነገር ተኩሉ ርስት እነሱ አልተከፋፈሉም የሌዋውያን ርስት ከሁሉም ነገዶች ላይ ተወጣቶ ወደ 48 የሚደርሱ ከተሞች ለሌዋውያን እርስት ተደርገው ተሰጥተዋቸዋል በዚያ ከብቶቻቸውን የሚያሰማሩበት እንዲሆን ማለት ነው በአጠቃላይ ከመጽሐፈ ኢያሱ ምዕራፍ 13 ጀምሮ እስከ ምዕራፍ 21 ድረስ ህዝቡን እያሱ ደልድሎ ለሁሉም አከፋፍሏቸዋል በምዕራፍ 23 እና 24 ላይ እንግዲህ የእያሱ የመጨረሻ የስንብት ንግግሮች ናቸው በዚህ ጊዜ አንድ ነገር እያሱ አድርጓል ያደረገው ነገር ህዝቡን በአጠቃላይ ሰብስቦ ርስት ከወረሱ በኋላ ምድሪቱ ሰላም ከሆነችላቸው በኋላ የህዝቡ ሁኔታ ወደ ከናናውያን አማልክት የመወሰድ አይነት ስለነበረ ህዝቡን ሰብስቦ ከነርሱ ጋር ኪዳን ገባ የምታመልኩትን ዛሬ ምረጡ ይላቸዋል የምታመልኩትን ዛሬ ምረጡ እግዚአብሔር አምላክ ከሆነ እግዚአብሔርን ተከተሉ ደግሞ ሌሎች አማልክትን የምትከተሉ አማልክት ከሆኑ እነርሱን ምረጡ የምታመልኩትን ዛሬ ምረጡ እኔና ቤቴ ግን እግዚአብሔርን እናመልካለን በማለት እያሱ ህዝቡን ምርጫ ሰጥቷቸዋል ህዝቡም ደግሞ እግዚአብሔርን እናመልካለን አሉ ህዝቡንና እግዚአብሔርን ቃል ኪዳን በማጋባት እርሱ የመጨረሻ ስንብት አድርጎ የያሱ መጽሐፍ ይዘጋል ማለት ነው የያሱን መጽሐፍ ከማጠቃለላችን በፊት ዛሬ አንድ ነገር እናያለን የያሱ መጽሐፍ ምን ያስተምረናል የሚለውን ነገር በጥቂቱ ለማየት እንሞክራለን መቼም እነዚህ የታሪክ መጽሐፍት የምናጠናበት ወይንም ደግሞ መጽሐፍ ቅዱስን የምናጠናበት ዋና ምክንያት በህይወታችን አንዳች እግዚአብሔርን የሚያከብር ነገር እንዲገኝ ደግሞ የእግዚአብሔርን ሐሳብ በመረዳት እግዚአብሔርን እንድናመልከው ስለሆነ የኢያሱ መጽሐፍ ምን እንደሚያስተምረን ጥቂት ነገሮችን በማየት እንጨርሳለን ከዚህ ቀደም በዘፍጥረትም በዘጻአትም በዘሌዋውያንም በዘሁልቅ መጽሐፍም በዘዳግም መጽሐፍም ውስጥ ስለ ትምህርተ እግዚአብሔር እና ስለ ክርስቶስ የሚናገሩ ሐሳቦችን እያነሳን ስንማማር ነበር በአጠቃላይ በዚህ በመጽሐፈ ውስጥ ለኛ ዛሬ ላለን አማኞች መጽሐፍ ቅዱስ ለምናጠና ክርስቲያኖች በእውነት እግዚአብሔርን ለምንፈልግ ሁላ ይሄ መጽሐፍ የሚናገረው የከበረ ነገር አለው የመጀመሪያው እግዚአብሔር ደጋግሜ እንዳልኳችሁ የኢያሱ መጽሐፍ ዋነኛ ዓላማ የሆነው እግዚአብሔር የተናገረውን የሚፈጽም አምላክ ነው ዘፍጥረት ምዕራፍ 12 ቁጥር 1 ላይ ዘፍጥረት ምዕራፍ 15 ቁጥር 7 ላይ እንደገና በዘፍ ጥረት ምዕራፍ 15 ቁጥር 18 ጀምሮ እስከ 21 ባለው ክፍል ላይ እግዚአብሔር ለአብርሃም ቃል ኪዳን ገብቶለታል አሁን መጽሐፈ እያሱ እግዚአብሔር ለአብርሃም የገባው ቃል ኪዳን ፍጻሜ መሆኑን ስናይ እግዚአብሔር የትኛውንም ያክል ዘመን ቢወስድ የትኛውንም ያክል ጊዜ ቢፈጅ እግዚአብሔር የተናገረውን ይፈጽማል በሕይወታችን የሚያኖረን ነገር የእግዚአብሔር ታማኝነት ነው እግዚአብሔር ታማኝ ስለሆነ እንኖራለን እግዚአብሔር በክርስቶስ ኢየሱስ ከእኛ ጋር አዲስ ኪዳን ገብቷል እግዚአብሔር ከእኛ ጋር ኪዳን ሰጥቶናል ያውም አዲስ ኪዳን በክርስቶስ ኢየሱስ ደም የሆነ ኪዳን ሰጥቶናል እኛ የኪዳን ልጆች ነን ስለዚህ እግዚአብሔር ኪዳኑን የሚጠብቅ ታማኝ አምላክ ነው በህይወታችን ውስጥ ዕለት ዕለት የሚፈጸመው የእግዚአብሔር ታማኝነት ነው በምንም አይነት ሁኔታ ውስጥ ዛሬ ብንገኝ እግዚአብሔር የኪዳን አምላክ ስለሆነ በክርስቶስ ኢየሱስ ከኛ ጋር የገባውን ኪዳን ስለሚጠብቅ እግዚአብሔር ወዳየልን ስፍራ ወደ ርስታችን ወደ ምድራችን እግዚአብሔር ያገባናል ይሄ የኢያሱ መጽሐፍ ዛሬ የሚያስተምረን እውነት ነው በአጭሩ ሌላኛው እያሱ መጽሐፍ የሚናገረው የእምነት ህይወት የክርስትና ህይወት እግዚአብሔርን የማክበር ህይወት ነው ግን ይሄ እግዚአብሔርን የማክበር ህይወት ሁልጊዜም ቢሆን ትግልና ውጊያ እንዳለበት ይናገራል እግዚአብሔር ተናግሮናል ድምፁን ቃሉን ሰምተናል ነገር ግን እርሱ የተናገረልንን ለመውረስ ግን በየቀኑ በጣም ብዙ ጠላቶች አሉብን እንደ ክርስቲያኖች ስለዚህ በየቀኑ ውጊ ያለብን ማለት ነው እኛ የምንዋጋቸው ጠላቶች አሉብን እነዚህም በቅዱሳት መጻሕፍት የተገለጡ ጠላቶች ናቸው የአንድ ክርስቲያን ዋነኛ የሚባሉ ጠላቶቹ ከዚህ ከወደቀው ዓለም ስርዓት የሚመጣ ውጊ አለበት ፈተና አለበት ከዓለም የሚመጣ መጽሐፍ ቅዱስ እንደሚናገር ሁለተኛው ደግሞ በቀጥታ ከሰይጣን ወደ እርሱ የሚወረወሩ ፍላጻዎች አሉ የሚንበለበሉ የክፋት ፍላጻዎች አሉ ኤፌሶን ላይ ሐዋርያው ጳውሎስ በምዕራፍ 6 እንደሚያሳስበን ከቁጥር 10 ጀምሮ እኛ መጋደል አለብን ይላል እና መጋደላችን ከስጋና ከደም ጋር አይደለም ከዚህ የጨለመ ዓለም ገዢዎች ጋር ከባለስልጣናት ጋር ከሰራዊት ጋር እንደሆነ እነዚህም ደግሞ አጋንንቶች እንደሆኑ በግልጽ አስቀምጦልናል ይሄ አንዱ አማኞችን አማኞች የሚገጥሟቸው በየቀኑ የሚገጥሟቸው ውጊያዎች ናቸው ማለት ነው ሌላው ደግሞ ከዚህ ከአሮጌው ማንነታችን ገና ነፃ ካልወጣው ከአሮጌው ሰውነታችን የሚነሳ ደግሞ ፈተና አለ ምኞት አለ እና እነዚህ ሶስቱ ስጋ ሰይጣንና ይሄ አለም የእያንዳንዱ የአማኝ የየዕለት ተዕለት ቋሚ ጠላቶች ናቸው አማኞች ጠላቶች እንዳሉባቸው በማወቅ ራሳቸውን እንዲያዘጋጁ እጅግ በጣም ያስፈልጋል መጽሐፍ ቅዱስ እኛን የሚጠራን ወደ እንደዚህ ወዳለ ትግል ነው የሚጋብዘን ማለት ነው ወደ እንደዚህ ወዳለ ትግል ነው የሚጋብዘን ነገር ግን ትግሉ በድል የሚጠናቀቅ በአሸናፊነት የሚጠናቀቅ ነው ለሰይጣንም ይሁን ለዓለም ደግሞም ለስጋችን በቂ የሆነ መልስ የምንሰጥበት እና ድል የምናደርግበት አሸናፊ ኃይል በክርስቶስ ኢየሱስ ትንሣኤ ምክንያት ወደ ሕይወታችን ገብቷል ስለዚህ በያሱ ዘመን የእስራኤል ልጆች ምድሪቱን ለመውረስ ምንም እንኳ እግዚአብሔር ውረሱ ቢላቸውም በተስፋ ቃል ቢሰጣቸው ምድሪቱ የነሱ ብትሆንም በዚያ ምድር ላይ ግን ይኖሩ የነበሩትን የማስለቀቅ ድርሻ ይነሱ ነበር ያውም በሰራዊት አለቃው በተገለጠላቸው መሪ አማካኝነት መዝመት ነበረባቸው መራመድ ነበረባቸው ኢያሪኮን መርገጥ ነበረባቸው ኢያሪኮን መዞር ነበረባቸው ዮርዲያኖስን መርገጥ ነበረባቸው ወደፊት መሄድ ነበረባቸው ከኃጢአት መጽዳት ነበረባቸው ስለዚህ በዚህ አይነት ሁኔታ ነው ድል አድርገው ምድሪቱን የያዙትና የተቆጣጠሩት ዛሬም የድልን ህይወት እግዚአብሔር ሰጥቶናል የአሸናፊነትን ህይወት እግዚአብሔር ሰጥቶናል የሰጠን ህይወት ድል የሞላበት ህይወት ነው ነገር ግን በየቀኑ በዚህ ኃይል እነዚህን ጠላቶቻችንን በመቋቋም ደግሞ በእነሱ ላይ በማሸነፍ የድልን ህይወት በየዕለቱ ልንን ለማመድ ያስፈልጋል የክርስትና ህይወት ውጊያ ያለበት ህይወት ነው የተጠራ ነው ውጊያ ወዳለበት ህይወት ነው የገባ ነው አንዳንድ ሰዎች በዚህም ዘመን በጣም ሲቸገሩ ስለምናይ ፍጹም ጸጥ ያለ ሰላማዊ ነገር ብቻ በመምረጥ ወደ ክርስትናው ከተቀላቀሉ በኋላ ያለ የሌለ ፈተና በሚገጥማቸው ጊዜ ምርጫቸውን ይጠራጠራሉ ተመልሰው ወደ ዓለም ይሄዳሉ ምርጫ የትክክል ባይሆን ነው ይላሉ ነገር ግን ክርስቶስን በመረጥን ሰዓት በዚያው ሰዓት ከሰይጣን ጋር ተጣልተናል ከዓለም ጋር ተጣልተናል ደግሞ ከስጋ ፈቃዳችን ጋርም እንዲሁ ተጣልተናል ስለዚህ በየቀኑ እነዚህን ድል አድርገን የመኖር ኃላፊነት ተሰጥቶናል ያውም በሚረዳን ጸጋ በተቀበል ነው በእግዚአብሔር ኃይል እነዚህን ሁሉ ድል አድርገን እንድኖር ወደዚህ ህይወት እግዚአብሔር ጠርቶናል ስሙ ይባረክ ይሄ ከእያሱ መጽሐፍ የምናገኘው ሌላው ትምህርት ነው ሌላኛው ሶስተኛው በዚህ ህይወት ውስጥ ድል የምናገኘው የዚህ ህይወት ውስጥ ወይም ወደ ትግል የተጠራ ነው ብለናል የእስራኤል ልጆች ሲሄዱ የድላቸው ዋና ነገር ድል የሚያደርጉበት ዋና ነገር ማእከሉ የእግዚአብሔርን ቃል መጠበቅና አለመጠበቃቸው ነበር ይህን ከዚህ ቀደምም በተደጋጋሚ ብያችኋለሁ እግዚአብሔር ባልተከበረበት ቦታ ላይ ይሰራል ብሎ ማለት እግዚአብሔርን ሐሰተኛ ማድረግ ነው እግዚአብሔር በሚያከብሩት መካከል ክብሩን ይገልጣል የሚያከብሩኝን አከብራለሁ የሚንቁኝ ደግሞ ይናቃሉ ብሏል ይሄም መርህ መጽሐፍ ቅዱሳዊ መርህ ነው ደግሞም በሁሉም ዘመናት ውስጥ የሚሰራ የእግዚአብሔር እውነት ነው እግዚአብሔርን የሚያከብሩ በድል ህይወት ይመላለሳሉ ግን እግዚአብሔርን የሚንቁ ማለት ቃሉን የሚጥሉ ቃሉ የሌላቸው እግዚአብሔርን የማይሰሙ ሰዎች ደግሞ ሁልጊዜም የእስራኤል ልጆች በአካን ምክንያት በኃጢአት ምክንያት እንደተሸነፉ እያሱ እግዚአብሔርን ሳይጠይቅ ከገባኦን ሰዎች ጋር ቃል ኪዳን እንዳደረገ መሪውን ሳይሰሙ መንፈስ ቅዱስን ሳይሰሙ እግዚአብሔርን ሳይሰሙ እንደ ልብ በሆነ ኑሮ በመውጣት በመግባት ውስጥ መንፈሳዊ ድል በፍጹም ሊገኝ አይችልም የመንፈሳዊ ድል ማእከሉ የእግዚአብሔር ቃል ነው ማለት ነው ይህንን በዚህ ትምህርት ውስጥ ማየት እንችላለን በተለይ ለያሱ እግዚአብሔር በምዕራፍ አንድ ላይ ቁጥር 7 እስከ 8 ላይ የዚህን ህግ መጽሐፍ ሙሴ ያዘዘህን ነገር እነዚህን ቃሎች አስባቸው ጠብቃቸው አሰላስላቸው እያለ የሱ የድሉ ዋና ምክንያት የእግዚአብሔር ቃል እንደሆነ ለያሱ ነግሮታል ህዝቡንም በዚያ መንገድ እያሱ መርቷል ህዝቡም የእግዚአብሔርን ቃል በመጠበቃቸው ድል አግኝተዋል በዚህም ህይወታችን ውስጥ ይሄ መርህ ይሰራል የእግዚአብሔርን ቃል ማወቅ መስማት መጠበቅ እና የእግዚአብሔርን ቃል መታዘዝ የእግዚአብሔርን ቃል ማዕከል ያደረገ ኑሮ መኖር የአሸናፊነት ህይወት ሚስጥር ነው ማለት ነው ይሄንን ከያሱ መጽሐፍ እንማራለን ሌላኛው በመንፈሳዊ ህይወታችን ድል ከቅድስና ጋር ይያያዛል እግዚአብሔር የኃጢአት ተባባሪ አይደለም እግዚአብሔር በጽድቅ ያለ አምላክ ነው ደግሞ ወደዚህ ቅድስናም እግዚአብሔር ወደ ራሱ ጠርቶናል የእስራኤል ልጆች በአካን ኃጢአት ምክንያት ያለ ድል እንደሆኑ ከጋይ ሰዎች ፊት እንደሸሹ ዛሬም ቅዱሳን በቤተ ክርስቲያን ውስጥ ኃጢአት ሲያይል በቤተ ክርስቲያን ውስጥ አለመታዘዝ ሲያይል በቅዱሳን መካከል እንደዚህ ያሉ ነውሮች ሲበረክቱ ብዙ ጊዜ ያለ ድል መመለስ ይኖራል ማለት ነው ይህንን ቆም ብሎ ማሰብ እንደሚኖርብን የእያሱ መጽሐፍ ያስረዳናል ምናልባት ከዚህ ጋር አያይዘን የምናየው ሌላው እግዚአብሔር ሁሌም ቢሆን ለኃጢአተኞች ያለው ዓላማ ያስገርማል አካንን ከእስራኤል ጉባኤ መካከል እንዲወጣና በድንጋይ ተወግሮ እንዲሞት እግዚአብሔር ሲያደርግ ኃጢአት መጸየፉን በዚህ መልኩ ሲገልጥ ደግሞ አህዛባዊቱን በከነአን በያሪኮ የምትኖረዋን አህዛባዊቱን አሕዛብ ብቻ ሳትሆን ደግሞም ጋለሞታ የሆነችዋን ሴት እንዴት አድርጎ ወደ ሕይወት እንደጠራት እንዴት አድርጎ እርሱን ወደ ማመን እግዚአብሔር እንደጋበዛት ደግሞ ስናይ የእግዚአብሔር ምህረት በውጭ ላሉት ለኃጢአተኞች እግዚአብሔርን ለማያውቁ እንኳን እንዴት የተዘረጋ እጅ እግዚአብሔር እንዳለው እናያለን እግዚአብሔር ኃጢአተኞችን ማዳን ብቻ አይደለም ኃጢአታቸውን ይቅር ማለት ብቻ አይደለም የእግዚአብሔር ዓላማ የእግዚአብሔር ዓላማ ይቅር ያላቸውን ኃጢአተኞች በሱ እቅድ ውስጥ ደግሞ ትልቅ ስፍራ ሲሰጣቸው እንመለከታለን በ ኢያሪኮ ትኖር የነበረችቱን ጋለሞታ ማንም እስራኤላዊ ሊቀርባትም ሊያስጠጋትም እና ደግሞ ወደ እርሱ ጉባኤ ሊቀላቅላትም አይፈቅድም እግዚአብሔር ግን ምንድን ያደረገው በእምነቷ ምክንያት ከዚህ ህዝብ ጋር እንድትቆጠር አደረገ የአብርሃም ኪዳን ውስጥ እንድትገባ አደረገ በመጽሐፍ ቅዱስ ውስጥ የሚጠብቀው መሲሁ የሚወለድበት ዘር አለ ከአዳም ጀምሮ በኖህ በኩል የተቆጠረ በሴም በኩል የተቆጠረ በአብርሃም በኩል የተቆጠረ በይስሐቅ በያይቆብ በኩል የመጣው እና በይሁዳ በኩል አድርጎ በዳዊት በኩል አድርጎ ጌታችን ኢየሱስ ክርስቶስን የሚያገኘው ያ ዘር ውስጥ ይቺ ሴት እንድትገባ አደረገ የእግዚአብሔር ዘላለማዊና መለኮታዊ እቅድ ውስጥ ይችን ሴት እግዚአብሔር ከተታት ኃጢአተኛዋን በማዳን ደግሞ እቅዱ ውስጥ ትልቅ ቦታ እንዲኖራት እግዚአብሔር አደረገ የተወደዳቸው እግዚአብሔር ቤተሰቦች እግዚአብሔር በእኛ ላይ እንደዚህ ያለ የከበረ ዓላማ አለው ዛሬም ወደ ህይወት ሲጠራን እግዚአብሔር በእኛ ሊሰራ ያለው ታላቅ ነገር መኖሩን በማወቅ እና ወደ እርሱ በመቅረብ ይሄ የእግዚአብሔር ዘላለማዊ ሐሳብ በህይወታችን ውስጥ እቅዱ በህይወታችን ውስጥ እንዲፈጸም ራሳችንን ልንሰጠው ይገባል ይሄንን ከእያሱ መጽሐፍ የምንማረው ትልቅ እውነት ነው ማለት ነው እግዚአብሔር ኃጢአተኞችን ይቀበላል በህዝቡ መካከል ውስጥ ያለውን ደግሞ ኃጢአት ይጸየፋል ይሄ ባህሪው ነው ሁልጊዜም ይሄ ባህሪው ነው ኃጢአተኞችን ይወዳል እግዚአብሔር ኃጢአተኞችን ይጠራል ሀጢአትን ግን በምን አይነት መልኩ እንደሚቀጣው እግዚአብሔር ያውቃል ማለት ነው ስለዚህ ይሄኛው በጣም ትልቅ ትምህርት የምናገኝበት የኢያሱ መጽሐፍ ሌላኛው እውነት ነው የህዝቡ ድል የህዝቡ ማሸነፍ የህዝቡ መውረስ ዋነኛ ደግሞ ሚስጥር የህዝቡ የሰራዊት አለቃ የነበረው የህዝቡ መሪ እንደነበረ በኢያሱ መጽሐፍ ምዕራፍ አምስት ላይ ለማየት ሞክረናል እነዚህ ከኢያሱ መጽሐፍ ውስጥ የምናገኛቸው አበይት ትምህርቶች ናቸው ዛሬ የያሱ መጽሐፍን እንዲህ ባለ መልኩ አጠቃለናል በሚቀጥለው ሳምንት የመሳፍንት ዘመን ጥናታችንን ቀጥለን መጻፈ መሳፍንትን ደግሞ እያየን ወደፊት እንሄዳለን አሁን እግዚአብሔር ኪዳኑን ፈጽሟል ህዝቡ ዮርዲያኖስን ተሻግሯል እያሪኮን አፍርሷል በዚያ ምድር የሚኖሩ የከነአናውያንን ነገስታት በምዕራፍ 12 የተጠቀሰውን 31 ነገስታት ድል አድርገዋል ህዝቡ ርስት ተከፋፍለው በርስታቸው ላይ ሰፍረዋል እግዚአብሔር ከተናገረው አንድም አልጎደለም ይላል ሁሉንም እግዚአብሔር ፈጽሟል እንግዲህ በዚያ ምድር ላይ ቀጥሎ ምንድን ነው የሚከሰተው የመሳፍንት ዘመን ይሄንን ነው የምናይበት ልዩ ልዩ መሳፍንቶች ተነስተዋል የመጀመሪያው የእስራኤል ንጉስ ሳኦል እስከተነሳበት ጊዜ እስከ ነቢዩ ሳሙኤል ዘመን ድረስ ያለውን የሩትን መጽሐፍ ጨምረን እያየን ወደፊት እንቀጥላለን መጽሐፍ ቅዱሳችሁን ዛሬ ምላለሁ አንብቡ ደግሜ መጽሐፍ ቅዱሳችሁን አንብቡ የእግዚአብሔር ቃል ሁልጊዜም ሀይል ይሰጣል መንፈስ አለበት ህይወት አለበት ህይወታችንን የለወጠውን ነው እያቀበልናቸሁ የምንገኘው እንግዲህ ዳሰሳ ነው የምናደርገው አብራችሁን እንድትከተሉ ዛሬም እንደገና አብረታታችኋለሁ የእግዚአብሔር ፍቅር በያላችሁበት ስፍራ ሁሉ ከእናንተ ጋር ይሁን የተባረካችሁ ሁኑ